ወይኔ ወይ አረ እናቴ ድረሽ አቀስበ በላት አጫቱ ጂም ወንድምሽ አይደለ ወይ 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 የኔናት ሄሎ የናባት አ ዴ ምን ነው እንትን ኳሌ ሄይ ሷስ ድንግጦይ ወይ እኔ ልደንግጥ አውክሽ እኔ እኮ ነኝ እኔ ነኝ አው የኔ ብቻኛው እና ውዱ ቢኒ ያደለ አው ያንቺ ብቻኛው ቢኒ ነኝ እየለ የቶነ ነው ላገኝ ፈልጌ ነበር አለው አሁንም አለው የትም አለው ሁሌም አለው ነገም እየለ የባለፈው ቦታ አሁኑኑ ናሽ ማውራ ነገር አለኝ ደግሞ በጣም ማፍቀኛል ምንም ማፍቀሽኛል በቃ ቶሎ ናሽ እንዳትቆይ ለምን መቆየት ነው እንደውም ብዛ በር ላይ ድርሻለሁ መጣው እሺ እኔ ፍቅር እስከማገኝ በጣም ጓጉቻለሁ በጣም ትናፍቀኛለህ እሺ እንዴት አላሰብኩትም? እንዴት እኔ ነው ግን ቀድም በሱ የተጻጻትኩት? በሰላም ነው? አዎ በሰላም ነው። ይቅርታ ግን አረፈድኩብሻ። ታክሲ እኮ አጥቼ በእግሬ ነበር የመጣሁት። እኔ አልኩ ይሄ ያንጠለጠልከው ነገር ምንድነው ነው? የኔ ነገር ወገቤና ሙኝ በቅቤ ታሽጪ እንዳትንቀሳቀስበት ብለውኝ ነበር ግን አንቺ ስትጠሪኝ ብንብዬ መጣው ቆይ ምን ሆነ ነው ወገብህ እንዴ ከትላንትናዎቹ ሰዎች ጋር ተጣልተ ነው አይደል ነው አይደል ንገረኝ አዎ እኔ ግን ቆይ አንተ ልጅ ምን ባደርግ ነው የሚሻለኝ ቆይ እሺ ምን አደረጉ ባንቺ ሲመጡብኝዋ በቃ ሲሰድቡሽ አላስቻለኝ እሱማ ለኔ ያስበህ እንደሆነ እኮ ይገባኛል ቆይ ግን የሆነ ነገር ብትሆን ማለቴ ይገባኛል ፍቅራችንን አይደል ቆይ እኔ ግን ምን አይነት ሰው ነኝ እንዴት እንደዚህ ነገር አይገባኝም ይቅርታ ተጸጽቻለሁ ዋናው መጸጸት ነው ደና ድርሽልኝ? ብሩን አመጣልኝ? አዎ። ያው ለትራንስፖርት የሚሆን ብር ይዤልሽ መጥቻለሁ። ምን? አትቆጪኝ። ምን መሰለሽ? ቆይ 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 ቆይ። ምን ያህል ነው አመጣልኝ? እሺ። እሺ። ያው ለትራንስፖርት ነው። ሌላው ምን ያደርግልሻል እኮ ብዬ ነው። ወይኔ ማያ አንተ ቤተሰቦቼ ታሟል እነሱን ለማሳከም ለሄድ ነው ስላልኩ ነው 200 ብር ይዘልኝ የምትመጣው ነው እንዴ በልበል ዝም ብል በቃ ሁለተኛ ጠገቤ እንዳደርስ እሺ ከዚህ በኋላ እንደውም አይኔን ያታየው ይሄን እንዴት ማሰብ አልቻልኩም እንዴት ላንተና ቦታ ቢሆን ወሬሌው ነበር የሚለኝ አንተ ምንድነው አናት ላይ አድርገህ የመጣው ምን ማሰር ብቻ የበላውትንስ ብታይ እኛ ሰፈር ጥሩምባ ሚነፋ ሰው ይያለ እሱ ሲሳከር ሽሮ ፍትፍት ነው የሚያደርጉለት እንደናፍቆትም ሲያበሉኝ ያሳደሩ እውል ይሄ ጭንቅላት ላይ ያደረከውን ነገር ፈተካልጣልክ አሁንም ነው ሾጥቼ የሚሄደው ቢያንስ ሰው ፊት ማድረግ ያለብህና የሌለብህ ላይ ተወቀሽ እንዴ ይዚ ተመረ ያለው ትሌለ እንዴ
እንዴት አንቺ ለብሳጭሽ እንደምችል ማሰብ አልችልም። አትፍቻለሁ በቃ ይቅርታ ተጸጽቻለሁ። ችግር የለውም እኮ ለሌላ ጊዜ ሌላ ቦታ ስትሄድ እንደዚህ ሆነ እንዳትሄድ ነው እንጂ ለኔማ ቢሆን ራቁትን የምትመጣ ደስተኛ ነኝ። ተይ እንደዚህ አትበይ። በኋላ ልቤናሙ ይልውርቅ ይችላል። ጦሱ ላንቺ ነው። ከዚህ በኋላ እንደዚህ ስትል እንዳልሰማሽ። ምን አደረኩ? አንተ ለኔ ጌጤ ነህ እንጂ መከራ ይሆን አታውቅም። ወደፊትም አትሆንም። እሺ እኔ ጌታ አረ ዛሬ በሞቴ ነው ላመልጥ ነው። አበየ ፍቆቱ አበየ ብርዱ አበየ ኩርበየው አበየ ፍቆቱ አበየ ብርዱ አበየ ኩርበየው